እሺ ዛሬ የምናየው ስለ ኢፍ ኤልስ ስቴትመንት ነው። ሶ ባለፈው ስለ ኢፍ አይተናል። ለምሳሌ ኢፍ የምንለው ምንድን ነው? ባለፈው እንዳየ ነው። ለምሳሌ አንድ ቫሪያብል ክሬት አደርጋለሁ እዚህ ጋር ኢንት ኤጅ ኢዝ ኢኳልስ ቱ 12 ከዛ እዚህ ጋር መጥቼ ለምሳሌ ኢፍ ማለት እችላለሁ። ኢፍ ኤጅ ግሬተር ዛን 18 ከሆነ ምን አደርጋለሁ? እዚህ ጋር መጥቼ ከርሊ ብራኬት አርጊ ምን እላለሁ? ኮንሶል ዶት ራይት ፓረንቲሲስ ሰማይኮለን አድርጌ እዚህ ጋር በኮቴሽን ውስጥ ምን ጽፋለሁ? ኢፍ ኤጅ ግሬተር ዛን 18 ከሆነ ዩ አር አዳልት ማለት እችላለሁ። ምን ከሆነ ኤጅ ግሬተር ዛን 18 ኤጅ ላይ ያለው ማለት ነው 12። እንደምታዩት 12 ከ18 አይበልጥም። እዛ ይሄ ረን ብናደርገው ምንም ማለት ሪዛልት አናገኝም ማለት ነው። ባይቶ እዚህ ጋር ኮንሶል ዶት ሪድ ላይን ማለት አለብኝ። ሁሌ የመርሰዎችን ነገር ኮንሶል ዶት ሪድ ብቻ አስቀርም፣ ሁል ጊዜ ከታች ኮንሶል ዶት ሪድ ላይን መጻፍ አለብን ማለት ነው። ልክ ሜን ሜትዱ ያልቅ ስል ዚያ እንደምታዩት ኮንሶል ዶት ሪድ ላይን ሁሌ መጻፍ አለ። የሰራነውን ሪዛልት ለማየት ከፈለግን ኮንሶል አውትፑት ላይ ለማየት ከፈለግን ኮንሶል ዶት ሪድ ላይን ማለት አለብን። ኦኬ፣ ስለዚህ ወደዚህ ስመለስ ኢፍ ኤጅ ግሬተር ዛን 18 ኤጅ ማለት ነው 12 ነው 12 ግሬተር ዛን 18 ፎልሰር። ስለዚህ ይህን ነገር አይሰራውም ማለት ነው። ኤረር እናድርገው፣ ምንም አይነት ሪዛልት አናገኝም። እንደምታዩት እዚህ ጋር ይሄ ምንም አይነት ሪዛልት እያገኘው አይደለም። ለምንድን ነው? ኢፍ ኮንዲሽን ውስጥ ያለው ነገር ፎልስ ነው ማለት ነው። ግን ለምሳሌ እንዲህ ባደርገውስ ኢፍ እዚህ ጋር መጥቼ እችኛዋን ሌትስ ሴይ 32 ልበለው ኢንት ኤጅ ኢዝ ኢኳል 32 ከዛ ኢፍ ኤጅ ግሬተር ዛን 18 እንደምታዩት ልክ ነው። ኤጅ ማለት ነው 32 ነው፣ 32 ግሬተር ዛን 18 ስለዚህ ዩ አር አዳልት የሚል ሪዛልት እንጠብቃለን ማለት ነው። እንደምታዩት ዩ አር አዳልት የሚል እያገኘው ነው። ግን ወደ ኢፈልስ ስመለስ ወደ ዛሬው ትምህርት ኢፈልስ ለምሳሌ እንዲህ ማለት እችላለሁ። እዚህ ጋር መጥቼ ኤልስ ማለት እችላለሁ፣ ኤልስ ጨመር እችላለሁ። ከዛ ፓረንቲስ ሳያስፈልገው ዝም ብላችሁ ከርሊ ብራኬት አድርጋችሁ እዚህ ጋር መጻፍ ትችላላችሁ። ኮንሶል ዶት ራይት ብላችሁ እዚህ ጋር የፈለጋችሁትን መጻፍ ትችላለህ። ለምሳሌ እዚህ ጋር የምን ልበለው ኢንት ኤጅ እዚህ ጋር ለስቱ ለኤስ ኤጅ ይሄኛውን ወደ ቅድሙ ልመልሰው 12 ልበለው። ኢፍ ኤጅ ግሬተር ዛን 18 ዩ አር አዳልት። ኤጅ ከ18 በታች ከሆነስ ቤቢ ነው ማለት ነው ወይ ኪድ ነው። ስለዚህ ኮንሶል ዶት ራይት ላይን ወይም ኮንሶል ዶት ራይት ብዬ ምን እላለሁ እዚህ ጋር ዩ አር ኪድ። ሶ ምንድነው ኢፍ ኤልስ ሁለት ኬዝ ነው የሚያየው። ቅድም ኢፍ ብቻ ከሆነ አንድ እንትን ነው የሚያየው፣ ያ ነገር ትሩ ከሆነ ይሰራል፣ አዘርዋይስ አይሰራም። በቃ ምንም ዲስፕሌይ አናገኝም። አሁን ግን ኤልስ ጨመረ። ኤልስ ስቴት በጣም ወሳኝ ነው። ኤልስ ስቴትመንት ምንድን ነው የሚያደርገው? ይሄ ኢፍ ትሩ ከሆነ የዚህ ይሰራል፣ ግን የኢፍ ስቴትመንት ይሄ ትሩ ካልሆነ በቃ ወደ ኤልስ ይመጣል። ለምሳሌ እዚህ ጋር ኤጅ ግሬተር ዛን 18 ትሩ ከሆነ ስቲል ይሰራል፣ አዘርዋይስ ወደዚህ ይመጣል። ስለዚህ ይህን ኮድ የሚያወጣ ለምሳሌ ኤጅ ስንት ነው? 12 አይደል? 12 ግሬተር ዛን 18 ትሩ ነው? ፎልስ ፎልስ ነው። 12 ከ18 አይበልጥም በፍጹም። ስለዚህ ይሄ ነገር ፎልስ ከሆነ ወዴት ይመጣል? ወደ ኤልስ። ስለዚህ ኮንሶል ዶት ራይት ላይን ዩ አር ኪድ። ከ18 ካልበለጠ ልጁ 12 ዓመቱ ከሆነ ኪድ ነው። ስለዚህ ዩ አር ኪድ የሚል እንጠብቃለን። እስቲ ራይት ልበለው፣ ስታርት ልበለው። እንደምታዩት እዚህ ጋር ዩ አር ኪድ እያለኝ ነው። ለምን? ኤጁ 12 ስለሆነ ዩ አር ኪድ የሚል ይመጣል ማለት ነው። ለምሳሌ ይችኛዋን 42 ብለውስ ምንድን ነው የሚያደርገው? ኢፍ ኤጅ ግሬተር ዛን 42 ትሩ ነው። 42 ግሬተር ዛን 18 ኢፍ ኤጅ ግሬተር ዛን 18 ማለት ኤጅ ማለት 42 ነው። 42 ግሬተር ዛን 18 ትሩ ስለሆነ ይሄን ነገር ይሰራል። ይሄ ነገር ፎልስ ከሆነ ብቻ ነው ወዴት የሚሄደው? ወደ ኤልስ ብሎክ የሚሄደው። አሁን ግን ትሩ ስለሆነ ዩ አር አዳልት የሚል እናገኛለን ማለት ነው። እንደምታዩት እዚህ ጋር ዩ አር አን አዳልት የሚል ስቴትመንት አግኝተናል ማለት ነው።